ጤና ይስጥልን የተወደዳችሁ ተመልካቾቻችን እንዴት አላችሁልን? ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የከተሞቻችን ፕሮግራምን ይዘን ወደናንተ መተናል። የፕሮግራሙ አዘጋጅና አቅራቢ ደለሳ መንግስቴ ከካሜራ ባለሙያው አለሙ ብርሃን ጋር በመሆን ነው የዛሬው ፕሮግራም ወደናንተ የማደርሰው። የዛሬው ርዕሰ ጉዳያችን እንግዲህ ከተሜና ከተሜነት ጽንሰ ሐሳቡ ምን ይመስላል? በኢትዮጵያ ያለው አተገባበርስ እንዴት ነው? የሚሉትን ጉዳዮች ነው የምናነሳው። ዛሬ ከኔ ጋር ቆይታ የሚያደርጉት በሙያቸው አርክቴክት የዲዛይንና ፕላን መምህርና ተመራማሪም ጭምር ናቸው። በአዲስ አበባ ዩኒቨርሲቲ የኢትዮጵያ አርክቴክቸር ህንጻ ኮንስትራክሽንና ከተማ ልማት ኢንስቲትዩት ሳይንቲፊክ ዳይሬክተር የሆኑት ዶክተር ሕያው ተረፈ ናቸው። ዶክተር ይህንን ቃለ ምልልስ ለማድረግ ፈቃደኛ ስለሆኑ ከልብ አድርጌ አመሰግናለሁ። የመጀመሪያ ጥያቄ ዶክተር፣ ከተማና ከተሜነት ሲባል ጽንሰ ሐሳቡ ምንድነው? እሺ አመሰግናለሁ። ከተሜነት ያው በእንግሊዘኛ አርባናይዜሽን የሚባለው ወይም ደግሞ አርባን ትራንዚሽን የሚባለው ኮንሴፕት ነው። እሱ ምን ማለት ነው? ያው የህዝብ ገጠር ከሚባለው አካባቢ ወደ በእኛ ሁኔታ ከ2000 ህዝብ በላይ ወደ ያዙ ማዕከላት መዘዋወር ማለት ነው። ከተማ ደግሞ ማለት ያው ህዝቡ ተዘዋውሮ የሚቀመጥበት፣ የሚሰራበት፣ የሚኖርበት ማዕከል። ያ ማዕከል ከ2000 በላይ በእኛ ሀገር ሁኔታ ከ2000 ህዝብ በላይ የያዘው ማዕከል ከተማ ይባላል። ሂደቱ ደግሞ ያው ከተሜነት ይባላል ማለት ነው። ከገጠር ወደ ከተማ የመንቀሳቀሱ ሂደት እሱ ከተሜነት ሲሆን አርባናይዜሽን የሚባለው ተንቀሳቅሶ ደግሞ ህዝቡ የሚያርፍበት የሚሰፍርበት ቦታ እሱ ደግሞ ያው ከተማ ይባላል ማለት ነው። አንድ ከተማ እንግዲህ ከተማ ለመባል የሚያስፈልገው ነገር ይኖራል፣ ከተሜም ከተሜ ለመባል የሚያስፈልገው ነገር ይኖራል እና ምንድነው መሟላት ያለባቸው ጉዳዮች? እንግዲህ ቅድም እንዳልኩት አንድ ማዕከል ከተማ ለመባል በእኛ ሁኔታ ቢያንስ 2000 ሰው በህዝብ ቁጥር ማለት ነው፣ በህዝብ ቁጥር ላይ የተመሰረተ መስፈርት ነው ያለው እና ቢያንስ 2000 ሰው የያዘ መሆን አለበት። ገጠሩ ራሱ አድጎ ወይም ደግሞ የነበረ ከተማ ከዛ በላይ በውስጥ እድገት ወይም ደግሞ ከገጠር በሚመጡ ሰዎች ቁጥር ጨምሮ ከዛ በላይ ቁጥሩ እየጨመረ ያው ሲሄድ ያው ከተማ ይባላል ማለት ነው። በመሰረቱ ያው ህዝብ ቁጥር ላይ የተመሰረተ ስለሆነ 2000 የሚለው ነው። ያው መድረሻ የለውም፣ መድረሻ ከላይ ገደብ የለውም። አሁን አዲስ አበባን ቁጥር ብንወስድ ብዙ ሚሊዮን ነው፣ 3 ሚሊዮን እና ከዛ በላይ ሊሆን ይችላል። አንድ ሀገር ከተሜ ሆነ የሚባለው ያው ካለው ከአጠቃላይ የህዝቡ ቁጥር አብዛኛው ከተማ የሚኖር ከሆነ ያው ሀገሩ ከተሜ አርባናይዝ አደረገ ይባላል አንድ ሀገር። እንደኛ ደግሞ በጣም ዝቅተኛ የከተማ ህዝብ ቁጥር እና ከፍተኛ ደግሞ የገጠር ህዝብ ቁጥር ካለው ያው እኛ እንደ ሀገር ከተሜ አንባልም ማለት ነው። ከተሜ ገና አልሆንም እንደ ሀገር። ገና 20% 22% አካባቢ ነው ህዝባችን በከተማ የሚኖረው። ከ75-80% የሚሆነው አሁንም ገጠር ነው ያለው። ስለዚህ እንደ ሀገር እኛ አሁን ከተሜ ልንባል አንችልም ማለት ነው። ሌሎች መመዘኛዎች አሉ አንድ ከተማ ከተማ ላይ አድርገው የሚችሉ እንደ የሀገሩ ሁኔታ ጥቅም ላይ የሚውሉ ለምሳሌ ጥግግት አለ፣ ዴንሲቲ የሚባለው ማለት ነው። ዝም ብሎ 2000 ሰው ብቻ ሳይሆን ምን ያክል ተጠጋግቶ ይኖራል። እንደገና ደግሞ ዝም ብሎ የህዝብ ቁጥር ብቻ ሳይሆን ከዛ ህዝብ ቁጥር ውስጥ ስንት ፐርሰንቱ ከእርሻ ውጪ ከግብርና ውጪ ይተዳደራል የሚሉ አይነት ክራይቴሪያዎች፣ ተጨማሪ ክራይቴሪያዎች አሉ። ግን እኛ ሀገር ግን ያው በብዛት የምንጠቀመው የህዝብ ቁጥር 2000 ሲሞላ ያው ወደ ከተማ እርከን ውስጥ የማስገባች እና ከዛ በላይ ያሉትን እንደ ከተማ መቁጠር እና ከዛ በታች ያሉትን ብቻ እንደ ገጠር የመቁጠር አሰራር ነው ያለ በብዛት። አሁን ያነሷቸው በርካታ መሟላት ያለባቸው ነገሮች አሉ ከህዝብ ቁጥር ጀምሮና ከዚህ አንጻር የኢትዮጵያ ከተሜዎች እንዴት ይገመገማሉ? ከተሜነት ይሄ አርባናይዜሽን የሚባለው እንደ ሂደት የመጣው ያው አውሮፓና አሜሪካ ነው። ቀደም ብሎ በከፍተኛ ደረጃ ከኢንዱስትሪ አብዮትን ተከትሎ የመጣው እና በሚመጣበት ጊዜ ምንድነው የፈጠረው ነገር? አንደኛ የህዝቡን የምርታማነት የመጨመር እና በዛ ሂደት ውስጥ ደግሞ ህዝቡ ህይወቱን ለማሻሻል አቅም እንዲያገኝ የማድረግ
አይነት ውጤት ነው የነበረው ከተሜነት በዛን ጊዜ አሁን በእኛ ሀገርና በሌሎች ተመሳሳይ ሀገሮች ያለው ከተሜነት ግን ያው የተለየ ነው የኢንዱስትሪ አብዮት እኛ ጋር አልተፈጠረም አልተከሰተም እና በዚህ ምክንያት ያ ስኬታማ የሚባለው አይነት ከተሜነት እኛ ጋር ያው አልተፈጠረም እኛ ጋር አሁን የሚጠበቀው ምንድነው በአስተዳደራዊ ጥረት እነኛን የጎደሉትን ነገሮች የማምጣት አይነት ኃላፊነት ነው ኃላፊነት ይዞ ነው የመጣው ስለዚህ አስተዳደራዊ ጥረቱ በጥሩ ሁኔታ ከተከናወነ ያው ስኬታማ ከተማ የመሆን እድል እየጨመረ ይሄዳል ያ ግን በጥሩ ሁኔታ ካልተከናወነ ያው ስኬታማነቱ እየቀነሰ ይሄዳል እና በዚህ ረገድ ያው እንግዲህ ምን ይፈልጋል ማለት ነው የአስተዳደራዊ ስራው የሚፈልገው ስራ እና ያለን አስተዳደራዊ አቅም ተመጣጣኝ መሆን ይኖርበታል አስተዳደራዊ እንግዲህ አቅማችን ደግሞ ያው እንደሚታወቀው በጣም ውስን ነው መተዳደር ያለባቸው ነገሮች በጣም ብዙ ናቸው እና አሁን አገሪቷ ከተሜነትን እንግዲህ ያካሄደች ያለችው ሽግግሩን ያካሄደች ያለችው በዚህ በእነኚህ ሁለቱ ክፍተቶች መካከል ነው አሁን ያለው የከተማና የከተሜነት ፖሊሲ ምን ያክል ያሰራል እንላለን ፖሊሲ ሽግግሩን ለማስተዳደር የምንጠቀምበት መሳሪያ በጣም ጥሩ መሳሪያ ከሆነ ያው በደንብ ይተገበርና መሬት ላይ ውጤት ያመጣል ጥሩ መሳሪያ ለመሆን ደግሞ ብዙ ነገሮችን ይፈልጋል ፖሊሲ ራሱ በሚሰራበት ጊዜ አንደኛ ልምድ ይፈልጋል ሁለተኛ ዳታ ይፈልጋል ሶስተኛ ያው ፖሊሲውን የሚያወጡ ሰዎች ብቃት ይጨምራል እነኚህ ነገሮች በሙሉ የሚገቡት ምንድነው ማለት ነው የዛ ያስተዳደራዊ ጥረትና ትጋት ውስጥ ነው የሚገቡት ችግሩን ለማስተዳደር እና የሚፈልገውን ነገር ለማምጣት ካለን ብቃት ውስጥ ነው የሚገባው ማለት ነው ስለዚህ ፖሊሲዎቻችን ያው በተወሰነ ደረጃ የሚሰሩበት ደረጃ አለ በተወሰነ ደረጃ ደግሞ ያው በጣም ክፍተት ያለበት ሁኔታ አለ ያ ምን ነው የሚያሳየው የማስተዳደር አቅማችን አነስተኛ መሆኑ ያሳያል ማለት ነው ሌሎቹ ሀገሮች ፖሊሲ ስላላቸው ፖሊሲ ብናወጣ እኛ ሀገር ላይሰራ ይችላል ማለት ነው ምክንያቱም ባለው ሁኔታ ምክንያት ፖሊሲውን ራሱ ደግሞ ስናወጣ ፕላኖቹን ስንሰራ በፕላነሮቹ ኮምፒተንስ ላይ ወይም በፕላነሮቹ ብቃት ላይ እና በሚሰበሰበው ዳታ ላይ ከዛ ዳታው ደግሞ ተተንትኖ መጨረሻ ላይ በሚመጡት ምክር ሐሳቦች ላይ እነኛ ደግሞ ከምን ያክል ከእንትኖ ጋር እንደተገናኙ ከችግሩ ጋር ግንኙነት እንዳላቸው በእነኚህ ሁሉ ነገሮች ላይ የተወሳሰቡ ነገሮች ላይ የተመሰረተ ስለሆነ ሁሉ ተደምሮ ምንድነው የሚሆነው የአስተዳደር ብቃታችን ነው የሚሆነው ፖሊሲ ማስተዳደሪያ መሳሪያ ነው ፕላን ማስተዳደሪያ መሳሪያ ነው አሁን ህብረተሰቡና ይሄ ፕራይቬት ሴክተር የሚባለው የግሉ ዘርፍ ያለምንም የመንግስት ጣልቃ ገብነት ሁሉን ነገር መስራት ቢችሉ መንግስት ፖሊሲ የሚያወጣበት ምክንያት የለውም ነገር ግን እነሱ መስራት ስለማይችሉ የነሱን ክፍተት ለመዝጋት እና የራሱ ደግሞ አንዳንድ መስራት የሚገባውን ነገሮች ለመስራት ፖሊሲ ያወጣል ከፖሊሲም በታች ደግሞ ያሉ እቅድ ያሰራል በእቅዱ መሰረት ደግሞ ሌሎች የሚሰሩትን ይቆጣጠራል ያ ሁሉ የሚገባው ያው ብቃታችን ውስጥ ነው ማለት ስለዚህ በሃውሲንግ ምን ይለ ለምሳሌ መኖሪያ ቤት መደበኛው የሚጠበቀው ሁሉም ሰው መኖሪያ ቤት ከገበያው የሚገዛበት አይነት አሰራር ነው ያለው በመደበኛነት የሚጠበቀው ማለት ነገር ግን በኢኮኖሚው አይነት ምክንያት አብዛኛው ሰው ከገበያ መግዛት አይችልም አሁን ከሪል ስቴት መግዛት የሚችሉ በጣም የተወሰኑ ሰዎች ናቸው አሁን ምን ተፈጠረ ማለት ነው ክፍተት ተፈጠረ ማለት ነው ገበያው ለነኚህ ሰዎች ማቅረብ አይችልም ስለሆነም መንግስት ጣልቃ መግባት አለበት ሲገባ ደግሞ በአቅሙ ነው የሚገባው ማለት ነው አቅሙና እዚህ የሚያስፈልገው ፍላጎት ደግሞ ያው እንደምታውቁት ሰማይና መሬት ነው ከዛ በኋላ ምን ይፈጠራል እሱም ራሱ የሚገባበት አገባብ አለ ከአስተዳደር ብቃቱ ጋር የተያያዘ ነው አገባቡ አለ እንደገና የችግሩ ደግሞ ብዛት አለ መጨረሻ ላይ ምን ያክል ችግር እንደሚፈታ እንግዲህ ያው መገመት ይቻላል ስለዚህ እዚያ አይነት ውደት ውስጥ ስለገባን ሳይክል ውስጥ ስለገባን በአንድ በኩል ስራውንም እንደገና ማየት አለብን በሌላ በኩል ደግሞ ይሄኛውም ደግሞ የአስተዳደራዊ ብቃቱ ደግሞ የሚሻሻልበትን መንገድ መፈለግ ያስፈልጋል ይህንን አይነት አሰራር ከሌሎች ሀገሮች ልምድ ማግኘት በጣም ከባድ ነው ፖሊሲያችን ችግሮች አሉት መታየት አለበት ፕላኖቹ የከተማ ፕላኖች ችግሮች አላቸው መታየት አለበት
ፕላኖቹን የሚሰሩ ሰዎች በቃጅ እንደዚህ ያለ ነው የሚሄደው እነሱ የተማሩበት ትምርት ቤት የተማሩበት የትምርት ስርዓት ያለ ተያይዞ በጣም ሰፊ በሆነ ሁኔታ በሰንሰለት የተያዘ አይነት ችግር ነው የሚያጋጥመው ስለዚህ አሁንም ማሻሻል የሚቻሉ ጥቃቅን ነገሮች ካሉ ቶሎ እንዲሻሻሉ ሬኮመንድ ይደረጋል ማሻሻል የማንችል ከሆነ ግን ስራውን ራሱን ደግሞ በዚህ በኩል ላለን አቅም በቃ አቅሙ ከዚህ በላይ መጨመር አይቻልም ላለን አቅም ማስተካከል ይኖርብናል ስራውን የምናይበት አስተያየት ማለት ነው እንጂ ያኛውን ብቻ እናሻሽል ብለን ሁሉ ጊዜ እሱ ላይ ፎከስ ብናደርግ ያው እስከዛሬ ድረስ የመጣው እንግዲህ ለ30 ለ40 አመት የመጣው አይነት ውጤት ነው የሚመጣው እና በሁለቱም አቅጣጫ ማየት ነው የሚያስፈልገው የከተሜነት መስፋፋት ለኢንዱስትሪና ለገጠር ልማት ምን ያህል አጋዥ ነው ይላሉ የዓለም ልምድ ዶሚኔት የሚያደርገው የአሜሪካና የአውሮፓው የኢንዱስትሪ መምጣት ከተሜነትን ያመጣል ነው አሁን የኛ ደግሞ ቀድሞ ስለመጣ ከተሜነት የተሻለ ምርታማነትን ለማምጣት እና ለህዝቡ የተሻለ ብቃት ለመስጠት እድል አለው ምን ከሆነ ካስተዳደር ነው በራሱ ማድረግ አይችልም ምክንያቱም ቀድሞ ነው የመጣው ምን ካደረግ ነው ያስተዳደር ብቃት ካለንና ካስተዳደር ነው ስለሆነም ዞሮ ዞሮ ወዴት ይሄዳል ማለት ነው በእኛ በራሳችን ጥረት ላይ ነው የሚታሰረው ማለት ነው በትክክል ከተስተዳደረ ወይም በጥሩ ሁኔታ ከተስተዳደረ ያው ውጤት የማምጣት እድሉ ይጨምራል ማስተዳደር ካልቻን ደግሞ ከእድሉ ይልቅ ተግዳሮቶቹ እየበዙ ችግር እየፈጠረ ይሄዳል ይሄም ከተሞች የገጠር ጥገኞች ናቸው ሁሉም ነገር የሚመጣው ከገጠር ነው የሚል አስተሳሰብ አለና ከተሞች ራሳቸውን ችለው እንዲለሙ ማድረግ ያለባቸው ነገር ምንድን ነው ይላሉ ከተሞች የገጠር ጥገኞች ናቸው የፓራሳይት ናቸው የሚል ያው የድሮ ቀደም ብሎ የነበረ አይነት ፍልስፍና ነበረ እሱ ፍልስፍና በአሁኑ ሰዓት ብዙም ጠንካራ ፍልስፍና አይደለም አሁን የገጠርና የከተማ ተስስር ነው ያለው ሁኔታ ያ ማለት ነው ከተሞች ከገጠር የሚያገኙአቸው የሚፈልጓቸው ነገሮች አሉ እንደገና ገጠር ደግሞ ከከተሞች የሚያገኙአቸው አገልግሎቶች አሉ ስለሆነም ሁለቱም አብረው በትስስር የሚሰሩ እንጂ አንደኛው ወይም ከተማ የገጠር ጥገኛ የሚለው አስተሳሰብ አይደለም አሁን ጠንካራው አስተሳሰብ አንዱ እሱ ነው ሁለተኛው ከተሜነት የሚቀር ነገር አይደለም ምክንያቱም ከተማ ውስጥ የኑሮ መሻሻል ካለ ከገጠር ያው ህዝቡ እየተሳበ ይመጣል ሁለተኛ ነገር ደግሞ ከገጠር ደግሞ የሚገፉ ነገሮች አሉ ከገጠር ለምሳሌ የመሬት ሁኔታ ብንወስድ የገጠር የእርሻ መሬት በህዝብ ብዛት ያነሰ በሚሄድበት ጊዜ ትርፍ የሰው ኃይል ይፈጠራል ያ የትርፍ የሰው ኃይል ማምረት የማይችል ማረስ የማይችል ገጠር መቀመጥ አይችልም መኖር ስለማይችል ወደ ከተሞች መፍለሱ አይቀርም ሁለተኛ ነገር የገጠር የህዝብ ብዛት ራሱ ደግሞ የጨመረ ሲሄድ 2000 ሲሞላ ደግሞ እኛ ራሳችን ከተማ ማለታችን ደግሞ አይቀርም ስለዚህ የሚያዋጣው አካሄድ ይሄንን ሽግግር በደንብ አስተዳድረን ጥሩ አይነት ስኬታማ አይነት ሽግግር እንዲሆን የማድረግ ስራ መስራት ነው እንጂ እንትሩን መቀልበስ አይቻልም ደግሞ ማስፈልግ ያለል ከተማና አከታተምን ስናነሳ በርካታ ተዋናያን እንዳሉ ይነሳልና እነዚህ ተዋናያን እነማን ናቸው? ማንስ ምን ማድረግ ይጠበቅበታል? ዋነኞቹ የታወቁት የልማት ተዋናዮች ናቸው። አንደኛ መንግስት ነው። ሁለተኛ የፕራይቬት ሴክተር ቢዝነስ የሚባለው የግሉ ሴክተር ነው። ሶስተኛው ደግሞ ያ ኮሚኒቲ የሚባለው ህብረተሰቡ። ሶስቱ ናቸው ዋናዎቹ ማለት ነው። በምዕራባን አካሄድ ከሄድን ዋናው የከተማ እድገት ሞተር ብለው እነሱ የሚያዩትና ያደጉበትም ያው በፕራይቬት ሴክተር እንቅስቃሴ ነው። ይሄ ገበያ የሚባለው ማለት ነው። እሱ ነው ሁሉን ነገር መስራት ያለበት ተብሎ ይነሱና ከዚያ በኋላ እሱ ክፍተት ሲኖርበት መንግስት ይገባና ክፍተቱን በተለያዩ አይነት ስትራቴጂዎች ማኔጅ ለማድረግ ይሞክራል ወይም ደግሞ ለማስተዳደር ይሞክራል ያንን ለማስተዳደር ነው እንግዲህ ያንን የማስተዳደር ብቃት የሚገነባው ስለዚህ በእኛ ሀገር እንግዲህ ያለው አንዱ ተግዳሮት ምንድነው
በ1974 ወይም በ1966 አብዮት ምክንያት እኛ ፕራይቬት ሴክተራችንን የግሉን ሴክተር እንዲጠፋ አድርገናል። የግል ሴክተር መኖር የለበትም፣ መኖር ያለበት ወዛደሩና ያው በዛን ጊዜ አርሶ አደሩ እና ደግሞ ልማት ደግሞ መንግስት መር መሆን አለበት፣ የልማት ተዋናዮች መሆን ያለባቸው እነኚህ ናቸው ብለን በዛን ጊዜ በአብዮት ፕራይቬት ሴክተሩን አጥፍተን ከ17 ዓመት በኋላ እንደገና ደግሞ ቀስ ብሎ እንዲመጣ ስላደረግን የኛ ፕራይቬት ሴክተር ወይም የግሉ ሴክተር በጣም ደካማ ነው። ስለዚህ እዛ ጋር ድክመት አለብን ማለት ነው። ሁለተኛ ኮሚኒቲው ደግሞ ወይም ህብረተሰቡ ደግሞ ቅድም ባልነው በኢኮኖሚው ችግር ምክንያት ያው እሱም የአቅም ውስንነት አለበት። ሁለቱ የአቅም ውስንነት ሲኖርባቸው ወዲያውኑ የመንግስት ኃላፊነት በጣም ከፍተኛ ይሆናል ማለት ነው። እንደገና ደግሞ መንግስት ደግሞ አቅም የሚያገኘው ከዚሁ ከኢኮኖሚው ነው። አሁን መተሳሰር ይመጣል ማለት ነው። በጣም ከፍተኛ ኃላፊነት ያለው ነገር ግን አቅሙ ደግሞ ውስን የሆነ መንግስት፣ ፕራይቬት ሴክተሩም እንደዚሁ ውስን እንትን፣ እንደገና ህብረተሰቡም እንደዚህ አይነት ውስንነት ያለበት የሆነና የእኛ እንግዲህ ከተሜነት አስቸጋሪ አይነት ከተሜነት ይሆናል ማለት ነው። ስለዚህ እሱን ያው ቅድም እንዳልኩት በተለያየ አቅጣጫ መፍትሄ በመፈለግ ሁኔታዎች እስከሚሻሻሉ ድረስ ማኔጅ ማድረግ ወይም ማስተዳደር ይፈልጋል። ዞሮ ዞሮ ሁሉም ነገር የሚመጣው ወደ ማስተዳደሩ ነው ማለት ነው። እኛ ስኬታማ ከተማ ማምጣት የምንችለው በማስተዳደር ብቻ ነው። እንትኑ አመልጦናል፣ የኢንዱስትሪ አብዮቱ አመልጦናል። አንድ ሁለተኛ ደግሞ የኢንዱስትሪ አብዮትን ጥቅማጥቅም በቅኝ ግዛት በኩል ያገኙትም ሀገሮች ጥቅም እኛ ጋር አልመጣም። ምክንያቱም እኛ ደግሞ እሱን ተቋቁመናል፣ ቅኝ ግዛትን አንቀበልም ብለን እሱን ደግሞ ስለመለስን ማለት ነው። ዶክተር፣ ለሰጡኝ ሀሳብ ከልብ አድርጌ አመሰግናለሁ። እኔ ያላነሳሁትና መነሳት አለበት የሚሉት ጉዳይ ካለ እሱን ያንሱን እናጠቃል። ኦኬ፣ ሳይነሳ እንዳይቀር የምፈልገው ምንድን ነው የሪሰርች ጥቅም። ብዙ ሪሰርቾች ይሰራሉ። አሁን መንግስት የዩኒቨርሲቲ አስፋፍቷል። እንደገና ዩኒቨርሲቲ ውስጥ ደግሞ የግራጁዌት ፕሮግራሞች ከማስተርስ እና ፒኤችዲ ተስፋፍቷል። እነኚህ ማስተርስ እና ፒኤችዲ ተማሪዎች የመመረቂያ ሪሰርች ይሰራሉ። በጣም በከፍተኛ ደረጃ ነው የሚሰራው። ከዛ በኋላ ደግሞ በተለይ በእኛ ዩኒቨርሲቲ ውስጥ ሁለት ወረቀት በኢንተርናሽናል ጆርናል ላይ ሳያትሙ ፐብሊሽ ሳያደርጉ አይመረቁም። ነገር ግን እነኚህ ሪሰርቾች ለቅድም ላልኩት እንግዲህ የሁሉ ችግር ያለብን ሀገር ማለት ነው፣ ቅድም ላልኩት ችግር መፍትሄ ለመጠቀም ያለው ተነሳሽነትና ያለው ልምድ በጣም በጣም ዝቅተኛ ነው። ከፍተኛ የሪሰርች አቅርቦት ተፈጥሯል። ነገር ግን የሪሰርች ፍላጎቱ ወይም ዴማንዱ በእኔ ግምት ያው ዜሮ ነው። እስካሁን ድረስ አላጋጠመኝም። በተለይ በከተማ ፕላን በኩል የሚሰሩት ሪሰርቾች መንግስት ራሱ ኢንቨስት አድርጎበት አሰርቶ ማለት ነው፣ ለተማሪዎች ብር ተሰጥቶ ነው ዳታ ሰብስበው የሚሰሩት። እንደገና ደግሞ ያው ደሞዝ ከፍሎ መምህራንን ቀጥሮ አድቫይዘር ቀጥሮ አስተምሮ የሰሩት ሪሰርች መጨረሻ ላይ ያው ሼልፍ ላይ ነው የሚቀረው። ፖሊሲ ለማውጣት ጥቅም ላይ የሚውልበት መጠን፣ ፕላን ለመስራት የተሰራውን ፕላን ትግበራ ለመከታተል፣ ክንውኑን ለመከታተል መጨረሻ ላይ ፕላኑ ኢቫሉዌት የሚውልበት ጥቅም ላይ የሚውልበት ደረጃ በቂ አይደለምና የግድ ይሄንን ማሻሻል ይኖርብናል። በሪሰርች ላይ የተመሰረተ የአቅም ግንባታ በሚሆንበት ጊዜ የበለጠ ወደ እውነት የጠጋ ይሆናል። በስብሰባና ሀሳብ በመለዋወጥና በሲምፖዚየምና በወርክሾፕ ብቻ ከሆነ ግን ይሄ ብሬንስቶርም የሚባለው አይነት ስልት ይሆንና ያው የሚገኘው ውጤት ወይም መጨረሻ ላይ የምናወጣው መሳሪያ በጣም ወደ እውነት የመጠጋቱ ነገር እየቀነሰ ይሄዳል። ስለዚህ ሪሰርቹ ላይ ኢንቨስት ማድረጋችን ካልቀረ ጥቅም ላይ ብናውለው። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ በዛሬው የከተሞቻችን ፕሮግራም ከተሜነትና ከተማን አንስተን ቆይታ አድርገናል። ተያያዥ ጉዳዮችን በተለይ ከተሞች ማሟላት ካለባቸው ጉዳዮች አንጻር እንግዲህ እንግዳችን ዋናው ነገር አስተዳደሩ ነው።
ስለዚህ የከተማን የማስተዳደር አቅማችን እየጎለበተ ከሄደ ከተሞቻችን የተሻሉና ምቹ መሆን የሚችሉበት ሁኔታ መፈጠር ይቻላል። ሌላኛው ጉዳይ ደግሞ ከከተሜነት ጋር አብሮ ተያይዞ ለከተሞች እድገትም ወሳኙ ነገር የኢኮኖሚ ጉዳይ ነው የሚሉት ነገሮችን አንስተናል። የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ጤና ይስጥልን።